በሀገር ደረጃ የነዳጅ ኤሌክትሮኒክስ ግብይት ተግባራዊ እንዲሆን ከተወሰነ በኋላ ከሚያዝያ 16 ጀምሮ አዲስ አበባና አካባቢዋ ሲተገበር መቆየቱ ይታወቃል። ወላይታ ዞንም ከግንቦት 1 ጀምሮ በዘመናዊ ቴክኖሎጂ ታግዘው የሚከናወነው ይህ ግብይት እንደሚጀምርም ታውቋል። በመሆኑም በዞኑ ያሉ ሁሉም ተሽከርካሪዎች ከተጠቀሰው ቀን አስቀድሞ ምዝገባ እንዲያከናውኑ ከጣቢያችን ጋር ቆይታ ያደረጉት የዞኑ ትራንስፖርትና መንገድ ልማት መምሪያ ኃላፊ ወይዘሮ ወይንሸት ሞላ ተናግረዋል። ነዳጅን በኤሌክትሮኒክስ ግብይት ማድረጉ ከግንቦት 1 ጀምሮ ይካሄዳል። ስለዚህ ይሄንን ግብይት በኤሌክትሮኒክስ ለማድረግ ሁሉም ከባለ ሁለት እግር ሞተር ጀምሮ እስከ ትላልቅ ተሽከርካሪዎች ድረስ ሁሉም በቴሌብር በአቅራቢያቸው ባለ በቴሌ ቅርንጫፍ ሄደው መመዝገብ እንዲችሉ ምናልባት ቀኑ ከግንቦት 1 ጀምሮ ይጀምራል። በመዘናጋት በእለቱ እጄ ይመዘገባለሁ በሚል ሰበብ በማይፈለግ እንግልት ውስጥ ወይንም በማይፈለግ ችግር ውስጥ ህብረተሰባችን ወይንም አሽከርካሪዎች እንዳይጋለጡ ከወዲሁ ይሄንን መግለጫ የሰማ ሁሉም በአቅራቢያው ባለው ቴሌብር መመዝገብ እንዳለበት ለማስቀመጥ ነው። ከዚህ ቀደም በነዳጅ ዲጎማ የተመዘገቡ ተሽከርካሪዎች እንደገና መመዝገብ እንደማይጠበቅባቸው የገለጹት ኃላፊዋ ያልተመዘገበ ማንኛውም ተሽከርካሪ በጊዜ ምዝገባ ማካሄድ እንዳለበትም አሳስበዋል። የግል ተቋማትም መንግስታዊም የሆኑ መንግስታዊ ያልሆኑ ድርጅቶች ተሽከርካሪዎችም ባለ ሁለት ሞተር እግር ሞተር ተሽከርካሪዎችም የጭነት ተሽከርካሪዎችም ሁሉም በተቀመጠው ጊዜ ሁሉም ማደያዎች ኦሬዲ ያው ከግንቦት 1 ጀምሮ በጥሬብር ምገበያዩትን ያቆማሉ። ስለዚህ ይሄንን ከወዲው ካልተመዘገብን ቀጣይ ላይ ልንቸገር ስለምንችል ይሄን መግለጫ ሰምተን ሁላችንም በአቅራቢያችን ባለው እንድትመዘገቡ የሚለው ነው። ምናልባት ከዚህ በፊት ከነዳጅ ድጎማ ጋር ተያይዞ አሽከርካሪን አነስተኛና መለስተኛ ተሽከርካሪዎች ሁሉም የዚህ ተመዝጋቢ ሆነዋል። እነዚህ ተሽከርካሪዎች እንደገና መመዝገብን አይጠይቅም። ኦሬዲ በሲስተም ውስጥ የገቡ ስለሆነ እነሱ በዛው ይቀጥላሉ። ስለዚህ መጀመሪያ የዚህ የቴሌብር ተመዝጋቢ ያልሆኑና የድጎማ ተጠቃሚ ያልሆኑ ተሽከርካሪዎች ሁሉም ሄደው እንዲመዘገቡ እንዳጋጣሚ ሆኖ የነዳጅ ድጎማውን መጠቀም ሲችሉም ያልተመዘገቡም ካሉ በዚህ አጋጣሚ ደግሞ የድጎማውንም ተጠቃሚ የነዳጅ ግብይቱንም በኤሌክትሮኒክስ የማድረጉን ጉዳይ ተጠቃሚ እንዲሆኑ የሚለውን መግለጫ ለመስጠት ነው። ኤሌክትሮኒክስ ግብይት በግንቦት 1 ከመጀመሩ በፊት ያልተመዘገበ ማንኛውም ተሽከርካሪ ስራው ተግባራዊ ከተደረገ በኋላ ከየትኛውም ማደያ ነዳጅ መቅዳት እንደማይችል ወይዘሮ ወይንሸት ሞላ ገልጸዋል። ምዝገባ ሂደቱን ያላካሄደ የትኛውም ተሽከርካሪ ነዳጅ መቅዳት አይችልም። ምክንያቱም ኦልሬዲ ማደያዎች በካሽ መቀበል አይችሉም። ከዛ ነዳጁን ከሚያመጡበት አካባቢ ኦዲት የሚደረገው እዚህ በቴሌብር በሸጡት በኦንላይን ነው ኦዲት የሚደረገው እና ማንኛውም ይሄ የብላክ ማርኬት ነዳጆች ይቀራሉ። ምናልባት የነዳጅ ማደያ የሌላቸው አካባቢዎች የሚጠቀሙበት የራሳቸው የሆነ ሲስተም ይፈጠራል። ነዳጅ ማደያ ያለበት አካባቢ ላይ ያለ የትኛውም ተሽከርካሪ ከቴሌብር ውጪ መግዛት አይችልም። ስለዚህ ሌላ አማራጭ የለም። ሁለተኛ አማራጭ ተብሎ የሚቀመጥ ስለሌለ በጊዜ መጥቶ በአቅራቢያው ባለው ቴሌብር ማዕከላት ኤጀንቶች አሉ። በየከተማዎች የኢትዮ ቴሌ ቅርንጫፍ ቢሮዎች አሉ። በእነዚያም በመሄድ ደግሞ እንደ ዞንም የምናስባቸው ነገሮች አሉ። ምናልባት ከመንግስት ተሽከርካሪዎች ጋር ተያይዞ እዚህ እኛ ቢሮም ጭምር ቴሌ መጥቶ የራሱን አገልግሎት የሚሰጥበትንም አጋጣሚዎችንም ለማመቻቸት እየተነጋገርን ስለሆነ በዛ ልክ የሚደረጉ ስለሆነ ይሄን አውቆ ሁሉም ሰው የአገልግሎቱ ተጠቃሚ እንዲሆን ለመግለጽ እፈልጋለሁ። በምዝገባ ሂደት የሚያጋጥሙ ችግሮች ካሉ ህብረተሰቡ ጉዳዩ ለሚመለከታቸው አካላት ሪፖርት እንዲያደርግም ኃላፊዋ ጥሪ አቅርበዋል።